መከላከያ ሰራዊታችን ሲከዳ አገርን በአጭር ጊዜ መቆጣጠር ይቻላል በተባለበት ጊዜ ግዳጁን ወስዶ ጉዳዩን መቀልበስ የሚቻልበት በመስዋዕትነት የተደገፈ ሀላፊነት የወሰደው ቀዳሚው ቅርብም ስለነበረ የአማራ ክልል ልዩ ኃይል ነው የአማራ ክልል ልዩ ኃይል ይሄንን ችግር ለመቋቋም የሚያስችል ስራ ከመስራት ባሻገር ችግሩ ደጋግሞ ሲቀጥል ራሱን በማብቃት ራሱን በማሰልጠን በመከላከያ ሰራዊት የኃይል ስምሪት ውስጥ በመሆን ራሱን እንደቻለ ተጠሪነቱም ለክልሉ እንደሆነ የግዳጅ አሰጣጥና አፈጻጸምን በተመለከተ ግን በመከላከያ ሰራዊትና ከሌሎች ኃይሎች ጋር በመቀናጀት የመጨረሻውን ኃላፊነት በሚገባ ተወጥቷል ስለዚህ ልዩ ኃይሉ በመከላከያ ሰራዊቱ እና በፌደራል ኃይሎች በኩል የሚስተታይበት መንገድ እንደ ወንድም እንደ አጋር ሳይሆን ልዩ ኃላፊነት እንደተወጣ በብቃት መስዋዕትነት እንደከፈለና በየአደባባ ብቻ ሳይሆን ፊት ለፊት ለሰራዊቱም ተገቢውን የሆነ ክብርና ሞገስ ሰጥተው ያመሰገኑበት የተወጣውን ታሪካዊ ኃላፊነትም ምን ጊዜም የማይረሳ በኢትዮጵያ ታሪክ ውስጥ ይሄን ጊዜ ያሳለፍን ወቅት ሲነሳ የአማራ ልዩ ኃይል የማይዘነጋ መሆኑን መስክረዋል ስለዚህ ይሄን ምስክርነት የሰጠ የመከላከያ ሰራዊት ለልዩ ኃይል መቼም እንዴትም የተዛባ አሳሳው ሊኖሩ አይችልም ለልዩ ኃይላችን የምናስተላልፈው ምልክት እንደ ተቋም በተቋም ውስጥ ያለ የትኛውም ማንኛውም ግለሰብ ምንም ሳንዘነጋው ለነበረው አስተዋጽኦ ለነበረው ተጋድሎ የአማራ ህዝብና የአማራ ክልል መንግስት መቼም ትውልድ ከትውልድ ተሸጋጋሪ የሆነ አክብሮታቸውንና የመዘከር ኃላፊነታቸውን የሚወጡ ነው። ምንም ባራቀ ጊዜ ውስጥ የተለየ ክህደት የሚፈጽም የአማራ ክልል አመራር አይኖርም ምንም የብልጽግና አመራር አይኖርም ስለዚህ ተረጋግቶ ሰክኖ ጀምሯል መደናመጥና መነጋገር በጀመርነው መደማመጥና ስክነት የምንፈልገውን ዓላማ የሚያሳካ ስራ እንድንሰራ ጥሪ እናስተላልፋለን ከዚህ ጎን ለጎን የሚሰራው ስራ ላይ አማራጮችን በጥሞና ለመወሰን ደግሞ እያንዳንዱ ሰው ሀላፊነት አለበት ለዚህ ሀላፊነት ተረጋግቶ በሰከነ መንገድ እንዲያይ እንመክራለን